ራሽፎርድ አስቆጠረ! ማርከስ ራሽፎርድ አስቆጠረ! ማንም ሳይስበው ማንም ሳይገምተው ማርከስ ራሽፎርድ እንደ ጥይት የተኮሰው ኳስ መረብ ላይ አረፈ። ማን ዩናይትድ 80ኛው ደቂቃ ላይ ጨዋታው ሊጠናቀቅ 10 ደቂቃ ሲቀረው ራሽፎርድ አስቆጠረ። ጨዋታው እንጂ ነው ጎሉ። ኦንሳይድ ጎሉ ሰደቀ። ኦንሳይድ ሆነ። ጎሉ ሰደቀ። ማርከስ ለቴሌቪዥኑ የሚደርሰው ቆይቶ ነው። እኛ ይዛው ሰደቀ ጎሉ። ዩናይትድ ጎሉ ሰደቀ። ማርከስ ራሽፎርድ ከ15 ጨዋታ ከኳታር ዓለም ዋንጫ በኋላ 15 ጨዋታ አርጎ 13ኛ ጎሉ ነው። በፕሪሚየር ሊጉ 8 ተጫውቶ 8 ጎሉ። ቀደም ሳሪያችን አይ መሲ 80 ደቂቃ ጥሩ ባይሆን አንድ ካገባ በቂ ነው። 1-0 ካሸነፈ ዩናይትድ አይ 80 ደቂቃው አይደለም ማተም ያረገው እቺ ሞመንት ነው። ደሞ ማርከስ ራሽፎርድን ሞን ይጠበቃል ያሁኑ ነው ጭንቅላት ጎል ለማግባት ታይሚንጉ ከኳሱ ጋር የተነሳበት ጭንቅላቱን ለጎሉ በትክክል አስተካክሎ የደፈቀበት ዳይቭ ያረገበት ኳሱ ይሄ ኳስ ግንባሩን ሳይሆን የማል ጭንቅላቱ ቅቤ መቀበያውን ቢሆን ወደ ላይ ነበር የሚወጣው። ይወጋው እና የጎል ይወል እንዴት እንደወጋው ምርጥ ነው። ናይስ ናይስ። የጎሉን ዋጋ ደግሞ እዩ መስል የጎሉን ዋጋ አሁን ማንቸስተር ዩናይትድ ማች ዊነር በሚፈልግበት ሰዓት ላይ የሚያሸንፍ ምታሸንፍበትን ጎል የሚያስቆጥርና አንድ ጎሏን የሚያስቆጥርና ጎል ጨዋታ ማሸነፍ የሚችል ተጋይ በሚፈልግበት ሰዓት ያስቆጥራል። አይ ተጫዋች ማለት እንደዚህ ወጣን በሚፈልግበት ሰዓት ቁርጥ ቀን ተጫዋች ሆኖ የሚገኝ እና ያንን ነው የሆነው። ራሽፎርድ ያን ነው የሆነው። ሪሊ ሪሊ ምን አይነት አስደናቂ የጭንቅላት ኳስ ነው! እንደ ጥይት ተኮሰው በጭንቅላቱ። 94 ደቂቃው አልቋል። ሪሊ ሪሊ ሚሼል ስኩባላ የ40 አመቱ እንግሊዛዊ ኬርቴከር የሊድስ ዩናይትድ አሰልጣኝ የእድሜ ማራዘሚያ በሊድስ አለቀ። ዩናይትድ ሁለት ለባዶ አሸነፈ። ሁለት ለባዶ ዩናይትድ አሸነፈ። ኤሪክ ቴን ሃግ ረዳቶቻቸውን ከጨበጡ በኋላ የሊድስን የኮቺንግ ስታፍ ጨብጠው ሊወጡ የሞከሩ ይገኛሉ። ራሽፎርድ 80ኛው ደቂቃ ላይ ጋርናቾ 85 ይሄ ልጅ ይሄ ጋርናቾ ይሄ አርጀንቲናዊ ይሄ አካዳሚ ውጤት ልጅ ኦፍኮርስ ራሽፎርድ ሙክ አካዳሚ ውጤት ነው። እዚሁ ይሄን ቀይ ማሊያ ብቻ ነው ለብሶ ያደገው። ታዲያ ይሄ ተጫዋች ሪሊ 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 ጋርናቾም እንደ ራሽፎርድ ቋሚ የወደፊት የፕሪሚየር ሊጉ አድማቂ እየሆነ ነው። የኳታር ባላብቶችም ይግዙት ራትክሊፍም እንግሊዛዊ ባላብትም ይግዙት ዩናይትድ ይሸጥም አይሸጥ በቀዮቹ ማሊያ ውስጥ ግን ይሄ ወጣት የ18 ዓመት አርጀንቲናዊ ተስፋ ነው። አራት ነጥብ ተደጋግሞ አሳይቷል። መሲ ተቀይሮ እየገባ ልዩነት እየፈጠረ አሁን የ90 ደቂቃ ተጫዋች መሆን ወደ መሆን ደረጃ ነው ማደግ ያለበት። መሲ ማለት ጨዋታ ጀምሮ ብዙ ጊዜ ጨዋታ ሲጀምር እንደዚህ አይነት ልዩነት አይፈጥም። ተቀይሮ ሲገባ ነው ልዩነት የሚፈጥረውና ራሱን በዛ ደረጃ ማሳደግ አለበት። ግን እንደ ኤሪክ ቴን ሃግ ግን ማንቸስተር ዩናይትድን መሲ ለመጠገናቸው እንደገና መንፈሱን ለማነቃቃታቸው በትክክለኛ መስመር ላይ ለማስቀመጣቸው ዛሬ ሌላ ማስረጃ ሆኖ መቅረብ ይችላል። ይወጥ ሁለተኛ ለሰዓታትም ቢሆን ሁለተኛ ደረጃ ላይ ተቀምጧል። አዎ ግን ሰዓታቱ እኮ ቀጣይ ወደ 16 17 ጨዋታዎች ስላሉ በእነኛ 17 ሳምንታትም ምን ይፈጠራል? ለምሳሌ የካስዬ ሊቨርፑል አቻምና በ12 ነጥብ ሲቲን ይመራ ነበር። ሲቲ ከ12 ነጥብ 14 ተከታታይ ጨዋታዎችን አሸንፎ በአንድ ነጥብ ልዩነት ሊቨርፑልን አሸነፈ። ከ12 የነጥብ ልዩነት ጠቀሜታው ነው። ሊቨርፑል ሲት ሳዲዮ ማኔ ሲት ሞሲ ሲት በአንጻሩ ደግሞ ሲቲዎች እያስቆጠሩ 14 ተከታታይ ጨዋታ አሸንፎ ዋንጫውን አነሱ። ማን ይህንን እድል በድጋሚ ራሱ የፔፕ ጋርዲዮላ ቡድን ይህንን ያስቀጥላል ወይስ ደግሞ የኤሪክ ቴን ሃግ ቡድን ወይስ የኤዲ ሃው ኒውካስል አሊያስ ኤሚሬትስ ላይ ማይክል አማርቲያን
አርቴታ ይሄንን ሊያስቀጥል ይችላል። እነኚህ ቀጣይ 17 ሳምንት እንግዲህ ሜ መጨረሻ ላይ ነው ይሄ ውድድር የሚያልቀው። የኳታር ዓለም ዋንጫ መሃል ላይ መምጣቱን ተከትሎ ቀደም ብሎ ሊጠናቀቅ የነበረው ከአንድ ወር ቆይታ በኋላ ስለመጣ በግንቦት አካፋይ ሰዓት ላይ መጠናቀቅ ያለበት ኢንድ ኦፍ ሜ የግንቦት መጨረሻ ላይ ሄዷል። እስከዛ ድረስ ግን ይሄ እንግሊዝ ፕሪሚየር ሊግ አጓጊ እንደሆነ እንደቀጠለ ነው የሚሄደው። ማን ኦፍ ዘ ማች ዴቪድ ደሂያ 400 የፕሪሚየር ሊግ ጨዋታን ለአንድ ክለብ ያደረገ እንግሊዛዊ ያልሆነ ተጫዋች ሆኖ ዛሬ ደግሞ ማን ኦፍ ዘ ማች ሆኖ እየወጣ ይገኛል። ሲቲዝ አሁን ካሸነፈ አስተን ቪላን ወደ 48 ይገባና ዩናይትድ ወደ 3ኛ ይወርዳል። እንደዛም ሆኖ ግን ዩናይትድ እየተነቃቃ የአሸናፊነት ስሜቱን እያሰረጸ ህይወት ኦልትራፎርድ ላይ ባሰልጣኝ ሆላንዳዊው ኤሪክ ቴን ሃግ እየለመለመ ተስፋ እየሰጠ እያደገ እየጎለበተ መጣ። በሮዝ ደርቢ እንደ ጽጌሬዳ ፈካ አይደል? በሮዝ ደርቢ እንደ ጽጌሬዳ የፈካው ቀዩ አበባ ለቫላንታይንስ ዴይ ማክሰኞ የሚሰጠው አበባ ሆኗል።